አሮጌውን ሰው አስወግዱ የተወደዳችሁ የእግዚአብሔር ቤተሰቦች የድንግል ማርያም ወዳጆች እንደምን ሰነበታችሁ በቸርነቱ የሰበሰበን ለዘመነ ዮሐንስ ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን ዛሬ የምንማረው እንደ እግዚአብሔር ፈቃድ አሮጌውን ሰው አስወግዱ በሚል ርዕስ ይሆናል ለምንድነው አሮጌውን ሰው የምናስወግደው አሮጌውን ሰው አስወግዱ ብሎ የተናገረስ ማን ነው አሮጌውን ሰው አስወግዱ ብሎ የተናገረው ታላቁ ሐዋርያ ቅዱስ ጳውሎስ ነው ቅዱስ ጳውሎስ ያለ ምክንያት አይደለም ይህን የተናገረው የሰው ልጅ ሰውነቱ በጽድቅ መታደስ ሲገባው በኃጢአት አርጅቶ በኃጢአት ደክሞ በማየቱ ነው በኃጢአት ያረጀ ሰውነት ወደ ፈጣሪው ሊመጣ አይችልም በኃጢአት ያረጀ ሰውነት በጽድቅ ሊራመድ አይችልም በኃጢአት ያረጀ ሰውነት እግዚአብሔርን ለማገልገል አይችልም ሰው ማስወገድ ያለበት አሮጌውን ልብስ ብቻ አይደለም አሮጌውንም ሰውነት ማስወገድ አለበት ሰው መሸጋገር ያለበት ከአሮጌው ዘመን ወደ አዲሱ ዘመን ብቻ ሳይሆን ከአሮጌው ሰውነትም ወደ አዲሱም ሰውነት ነው የእግዚአብሔር ሐዋርያ እግዚአብሔር የመረጠው በእግዚአብሔር መንፈስ ሁሉን የሚመረምር በልጅነት የተሰጠች እውቀት መንፈሳዊ ያለው ቅዱስ ጳውሎስ በኤፌሶን 4 ቁጥር 17 ላይ እንግዲህ አህዛብ ደግሞ በአይምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ በጌታም ሆኜ እመሰክራለሁ አለ። አህዛብ የሚመላለሱት እንደ እግዚአብሔር ፈቃድ አይደለም። አህዛብ የሚመሩት በፈቃደ ነፍስ አይደለም። አህዛብ የሚሰሩት እግዚአብሔር የወደደውን እግዚአብሔር የፈቀደውን አይደለም። ባይምሯቸው ከንቱነት ነው የሚመላለሱ። ልባቸው የወደደውን ነው የሚሰሩት። ስጋቸው የተመኘውን ነው የሚያከናውኑት። ልቦናቸው በወደደው ሥራ እንደሚኖሩ እንደ አህዛብ አትኑሩ ብዬ በእናንተ እንዲህ ያልኩ ወደ እግዚአብሔር እዳኛለሁ ወደ እግዚአብሔር ያዳኘው እንዲህ እላለሁ እናንተ ክርስቲያኖች ስለሆናችሁ በክርስትና ተመላለሱ ኑሯችሁም ክርስቲያናዊ ኑሮ ይሁን ከስም በላይ የሆነውን ስም የክርስትናን ስም ይዛችሁ
عند حزاب يتملالساچوبت عند حزاب ينوراچوبت غزي يبقاچوحال بمالت تناكر حوارياو قدوس باولوس يا حزاب نورو عند حزاب مملالس ساونت بصدق اندات برتا يادك ماثال ساونتن بحاطيات يافرجاتال لذي نو انرسون عتمثلوا اند انرسو عتونو اند انرسو عتنورو بمالت يتناغرو يايمرو كنتونت مندن نو كنتون بطعم يتبلعش نگر كنتو هون كنتو نو يبالا عند لجي بالغو يما يملس هون اي كنتو لجي هون اكو يبالا يمتشرشا يتوارد يتبلعش نگر مالتنو كنتونت كنتونت بعدو يمعي ربا واغاي ليلو اقمبيس تسفا يمعي طالبت يمعي اواتا مالتنو اقمبيس يهون نگر هلو كنتونو يمايربا يهونه هلو كنتو نو فسفا يماي طالبت يماي تامن هلو كنتو نو فري ليلو غلبا بادو يهونه هلو كنتو نو يا حزابن هيوتاچون استساسباچون سراچون هلو ያይምሮ ከንቱነት በማለት ተናገረ እንግዲህ ያህዛብ ኑሮ ከንቱ ኑሮ ከሆነ ከንቱ የሚባለው ምን አይነት ነገር ነው ስጋዊ ኑሮ ሁሉ ከንቱ ነው የሰው ልጅ ለስጋው በማሰብ ለስጋው በመጨነቅ ለስጋው በመሮጥ ለስጋው በመውጣት በመውረድ የሚኖረው ኑሮ ከንቱ ነው የዚህ ዓለም ኑሮ የስጋ ኑሮ ተስፋ የሚጣልበት ኑሮ አይደለም የሚረባ ኑሮ አይደለም የሚያዋጣ ኑሮ አይደለም ለጊዜው ይመስላል ሰው አብዛኛውን ጊዜ የሚሮጠው ለስጋው ነው ስጋይ ኑሮ ግን ከንቱ ነው ከንቱ ኑሮ ስጋይ ኑሮ የሚያስቡ አህዛብ እንጂ የእግዚአብሔር ሰዎች አይደሉ ከንቱ ያልሆነ ኑሮ ክርስቲያናዊ ኑሮ ነውና በመንፈስ መመላለስ መንፈሳዊነትን ይዞ መገኘት የመንፈስ ቅዱስን ፍሬ ማፍራት እግዚአብሔርን መፈጸም እዛዙን መጠበቅ ከንቱ ያልሆነ ኑሮ ይህ ነው በስጋችን ግን ደልቶን ተቀማጥለን ብን ኖር ይህ ኑሮ እኮ ከንቱ ነው ሐላፊ ኑሮ ነው ጠፊ ኑሮ ነው መቼም ከኢዮብ የበለጠ ባለጸጋ አልነበረ ብልጽግናው የበዛለት ምድራዊ ብልጽግና የተትረፈረፈለት ሰው ነበረ
ቤተሰብ የነበረው ሀብት ንብረት የነበረው እንስሳቱ የተባረኩለት ሰው ነበረ። ሰይጣን ኢዮብን ከእግዚአብሔር ጋራ ለማጣላት ፈለገ። የሰይጣን ስራው ይሄው ነውና ሰውን ከሰው ማጣላት፣ ሰውን ከእግዚአብሔር ማጣላት። ኢዮብ በስጋው ተፈተነ። በስጋይ ኑሮ ስጋይ ኑሮ ቢጓደልበት ቢያጣ ቢነጣ ቢደህይ በሃይማኖት ጸንቶ እንደሚቆምና እንደማይቆም ታየ። ተመረመረ ኢዮብ። ጤናውን ቢያጣ እግዚአብሔር እንደሚያመሰግንና እንደማያመሰግን ታየ። ምክንያቱም የሰውይ ጠባይ አብዛኛውን ጊዜ የሚያመሰግኑት በስጋ ሲሞላላቸው ነው። በዓለም ያለውን ነገር ሲያገኙ ነው። ጤና ሲኖራቸው ያመሰግኑ ይሆናል። ነገር ግን ሀብት ንብረት ቢያጡስ ያመሰግናሉ? በሃይማኖት ጸንተው ይቆማሉ? ጤናቸውን ቢያጡ በደዌ ዳኛ በአልጋ ቁራኛ ቢያዙ ያመሰግናሉ? ትልቁ ነገር ይሄ ነው። በመንፈሳዊ ህይወት በጊዜውም ያለ ጊዜውም መጽናት። በዚህ ዓለም ያለው ነገር ሁሉ ለስጋ የሚያሳሳው፣ ለስጋ የሚያጓጓው፣ ለስጋ የሚያስደስተው ኃላፊ መሆኑን ማመን ያስፈልጋል። ኢዮብ ሁሉን ነገር አጣ። ሚስቱ ለማኝ እስክትሆን ድረስ፣ እሱም ጤናውን አጥቶ አመድ ላይ እስኪተኛ ድረስ፣ ሰውነቱ በቁስል ተመቶ በስብሶ ሸቶ መግል እስኪፈሰው ከቁስሉ ትል እስኪንጠባጠብ ድረስ በትል እስኪበላ ድረስ ጤናውን አጣ። ኢዮብ ተበሳይቶ ይሆን? ኢዮብ ተስፋ ቆርጦ ይሆን? ብዙ ሰዎች በዓለም ያለውን ነገር ሲያጡ ይበሳጫሉ፣ ተስፋ ይቆርጣሉ። እግዚአብሔር እንደ ጨከነባቸው አድርገው ይቆጥራሉ። ፈጣሪ ጨክኖብኛል እስከ ማለት ይደርሳሉ። ኢዮብ ግን እንዲህ አለ፣ በዚህ ዓለም ስላለው ነገር መጨነቅ ማማረር፣ ለምን አጣሁ ማለት የአህዛብ ጠባይ መሆኑን ያውቀዋል። ኢዮብ የአእምሮ ከንቱነት መሆኑን ያውቀዋል። ስለዚህ እንዲህ አለ ኢዮብ ምዕራፍ 7 ቁጥር 3 ላይ እንዲህ እጣዬ ከንቱ ሆነብኝ፣ የድካምም ለሊት ተወሰነችልኝ። በተኛው ጊዜ መቼ እነሳለሁ እላለሁ፣ ለሊቱ ግን ይረዝማል፣ እስኪነጋ ድረስም እገለባበጣለሁ። ስጋዬ ትልና ጓል ለብሷል፣ ቁርበቴ ያፈከፍካል፣ እንደገናም ይመግላል። ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል በማለት ተናገረ። ሁሉ ከንቱ ነው አለ። አግኝቼ ያጣሁት ሁሉ ከንቱ ነው በማለት ተናገረ።
እንዲ መሆን ነው የሚያስፈልገው። ኢዮብ ባለውም ጊዜ እግዚአብሔርን አመሰገነ፣ ባጣም ጊዜ እግዚአብሔርን አመሰገነ። ዋናው ይሄ በዓለም እንደሚያጓጓ የሚያስገመጀው ነገር አለ አይደለ? ከንቱ እንደሆነ ለምሳሌ መጎምጀት አለ በውስጣችን አመሳሳት። እገሌ ሚሊየነር ነው ከተባለ ምን ነው ስሙ በሆንኩ እንላለን። እንደ ባገራችን እንኳን ማን ነው ስሙ የሚጠራ? አላሙዲን ነው። አዎ እሱም በሆንኩ። አዎ ይሄ መጎምጀት እሱም ባረገኝ ማለት አይደለም የሚገባው፣ ከንቱ እንደሆነ ማመን ያስፈልጋል። ከሰውነቴ ትል ይንጠባጠባል፣ ከስቃዩ የተነሳ ሌሊቱ ይረዝምብኛል፣ ቁርበቴ አዎ ያፈከፍካል። ቆዳው እኮ ነው አዎ ለመላላጥ አዎ ያፈከፍካል። ስጋ ሁሉ በስብሶ ሚተኛ በጎና አጥቶ እኮ ነው። ይሄን ቁስል ተሸክሞ ማን ነው የሚያመሰግን? ትል ተሸክሞ ማን ነው የሚያመሰግን? በመግል ተይዞ ማን ነው የሚያመሰግን? አግኝቶ አጥቶ ማን ነው የሚያመሰግን? በልጽጎ ደህይቶ ማን ነው የሚያመሰግን? የእግዚአብሔር ሰዎች ግን ይሄን ሁሉ ተሸክሞ ያመሰግናል። እኛ ጤና እያለን አናመሰግን? በሰላም ወጥተን እየገባን አናመሰግን? በሰላም ተኝተን እየተነሳን አናመሰግን? ያለም የሆነውን እያየን ይሄን ለምን አላገኘውም? ይሄን ለምን አጣው? ይሄ ለምን ለኔ አይሆንም እያል ባይብሮ ከንቱነት ተይዘን ከሰውም ስንጣላ ከራሳችንም ስንጣላ ከእግዚአብሔርም ጋራ ስንጣላ እንኖራለን። ግን ለየትኛው ዘመን? ጻድቁ ኢዮብ ዘመኔ እንደ ሸማኔ መወርወር ያስቸኩላለች አይባልም እንዴ? ዘመኔ አጭር ነው አለ። እድሜ ትንሽ ናት አለ። ስለዚህ ለከንቱ ኑሮ አልጨነቅም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ራቁቴን ከናቴ ማህፀን ወጣሁ፣ ራቁቴንም ወደ ምድር ማህፀን እገባለሁ አለ። ወጣቶች ይሄን ልንይዝ ያስፈልጋል። አለበለዚያ ሰላም አይኖረንም በውስጣችን። አንድም ቀን ሳንደሰት እንደ ተቅበዘበዝን ነው የምናልፈው። ዘመኔ ትንሽ ነው፣ እድሜ አጭር ናት እንበል። ይህ የእግዚአብሔር ሰዎች የሚናገሩት ቃል ነው። የእግዚአብሔር ሰዎች ምልክት ነው። የዓለም ሰዎች መለያ ግን ገና ብዙ ዘመን እንኖራለን ነው የምንለው። እቅድ ስናወጣ ስናስብ ስናወጣ ስናወር ስንሮጥ እንደው እድሜ ልካችንን በዚህ ምድር የምንኖር ነው የምንመስለው አይደለም እንዴ? አንድም ቀን እለተ ሞታችንን አስበን አናውቅ። ሁላችንም ብንሆን ረጅም እድሜ የምንኖር ይመስለናል። ይህ ደግሞ የአይምሮ ከንቱነት። ልብ እንደወደደ ልብ እንደፈቀደ መሮጥ ነው። ክርስቲያኖች ግን የእለቱን እያመሰገን የነገር እርሱ ያውቃል እያል ልንኖር ያስፈልጋል። ብናቅድ እንኳን እግዚአብሔር ቢፈቅድ እንዲህ አደርጋለሁ ልንል ያስፈልጋል። የኔማ ዘመኔ ትንሽ ናት፣ እድሜ አጭር ናት፣ እግዚአብሔር ቢፈቅድ ግን እንዲህ አደርጋለሁ ልንል ያስፈልጋል። እንዲህ ከሆነ እንደ አህዛብ ካለ የአይምሮ ከንቱነት ተላቀናል ማለት ነው። ስጋዊ ኑሮ ከንቱ እንደሆነ ልበ አምላክ ዳዊትም ተናግሯል።
لب عملك يتبعلو يعلم مكنيات عدلهم بزوج زي دجاج من عند تمارنو إخزي عبير بلاتينا ونداويسن باجينيا كذي كي تاول لبسو ونشوفونيزو بقوش ياقد رنيا ونداويسن باجينيا كذي عند لب يهونا سو فكادين ميادر قلني يسأل لي داويسن عاجينيو هالك ذا زارين بيهون إخزي عبير عند لبو يهونا صيف اللقاد فقعدون يميادر قلت بفقعدو يمي مرالت صوي فاللقاد عند عينتو صو داويت بمزمور سلاسة منت قطرارات لاي عبيتو فتصامين عستاوكي يزمني قطروش من ياهل ودوهالا اندمكر او كزن انهم زمنو تشين اسر الجاتشو عقالين بفيت اند ايمنتنو هياو يوانا سهولو باونات كنتو بيتشانو بكنتو يتاوكا لنجي باونات سو اند تلاي ملال لسال ياكا ماتشال يمي سبست باللتنم عاوك عاون استسفايم عنو اكزيالي رايد اللمني عالي ستسامين استاوك اني መጨረሻዬን አስተውቀኝ ለመሆኑ የኔ ፍጻሜ ምንድነው የኔ መጨረሻ ምንድነው እባክህ ንገረኝ እባክህ ግለጥልኝ እባክህ አስተውቀኝ አለው እግዚአብሔር መንፈሳዊነት ይሄን ይመስላል ሰው የዛሬን አይደለም ማየት ያለበት ሰው የመጀመሪያውን አይደለም ማየት ያለበት የመጨረሻውን ማሰብ አለበት ፍጻሜውን ማሰብ አለበት መውደቂያውን ማወቅ አለበት ብዙን ጊዜ ያለም ሰዎች የዛሬን እንጂ የነገን አያስብ ስልጣን የጨበጠ ሰው ዛሬ በስልጣኑ መጠቀሙን ዛሬ በስልጣኑ ሰው መጉዳቱን ዛሬ በስልጣኑ ተመክቶ መንደላቀቁን ሰውን ማስለቀቱን ነው የሚያው እንጂ ነገ ምን ሆናሉ አይልም ብዙ ጊዜ ፍጻሜውንም ስለማያውቅ መጨረሻውንም ስለማያውቅ ፈጥኖ ይዋረዳል ፈጥኖ ይወድቃል ፈጥኖ ይሰበራል ደስታው ፈጥኖ ወደ ሀዘን ይለወጣል ጥጋቡ ፈጥኖ ወደ ረሃብ ይለወጣል ሀብትም ያለው ሰው እንደው ነገ ምን ይጠብቀኝ ይሆን መጨረሻዬ ምን ይሆን ፍጻሜ ምን ይሆን አይደል ዛሬ ልጨፍር ልጨፍር ሲል ነገ ያጣና ለማኝ ይሆናል ይሄ በስጋዊው ነው በመንፈሳዊው ደግሞ ፍጻሜ ምንድነው? መጨረሻዬ ምንድነው? ሞት ወይስ ሕይወት? ብርሃን ወይስ ጨለማ? መንግስተ ሰማያት ወይስ ገሃነመ እሳት? ማለት ያስፈልጋል። ልብ አምላክ ዳዊት ንጹህ ልብ ነበረውና አስተዋይ ልብ ነበረውና ለእግዚአብሔር የምትገዛ ሰውነት ነበረውና ፍጻሜን አስተውቀኝ እኔ አላውቅም ማለት እኔ አላውቅም አንዳንድ ሰዎች ፍጻሜያችንን እናውቃለን ይላሉ መጨረሻችንን እናውቃለን ይላሉ እኛ ጻድቀናል ይላሉ አላጋጠማችሁ እኛ ጻድቀናል ይላሉ ልብ አምላክ ዳዊት ግን አስተውቀኝ እኔ አላውቅም ነው ያለው እኔ አልኮነንም እኔ ጻድቃለሁ የሚሉ ሰዎች አሉ። አንድ አባት ለብዙ ዘመን በዚህ ምድር ላይ ሲጋደሉ ኖረው ከአጋንንት ጋር ከፍትወታ እኩያት ጋር ሲታገሉ ሲዋጉ ኖረው
በመጨረሻ ነፍሳቸው ከስጋቸው ስትለይ ወደ ላይ ያርጋሉ ወደ ፈጣሪያቸው። ሰይጣን አሁን በትዕቢት ሊጥላቸው አይ አመለጥከኝ አላቸው። አይ በቀኝ ልቁም በግራ ልቁም ገና አላወቅኩም። ዲ ነው መሆን የሚያስፈልገው። እንግዲህ ፍጻሜ ምንድነው እንበል? መጨረሻዬ ምንድነው? እንዴት ታደርገኝ ይሆን ልንል ያስፈልጋል። ሕያው የሆነ ሰው ሁሉ ከንቱ ነው በማለት ተነገረ። ለምን ከንቱ ተባለ? ከንቱ ስራን ስለሚሰራ፣ የማይረባ ስራን ስለሚሰራ፣ የማይጠቅምን ስራ ስለሚሰራ፣ ተስፋ የማይጣልበትን ስራ ስለሚሰራ ሕያው የሆነ ሰው ሁሉ ከንቱ ነው። ባይምሮ ከንቱነት ስለሚመላለስ፣ ባይምሮ ከንቱነት ስለሚመራ እንደ አህዛብ ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 20 ላይ ፍጥረት ለከንቱነት ተገዝቷልና ይላል። ፍጥረት ለከንቱነት ተገዝቷልና ፍጥረታዊ ሰው በእግዚአብሔር አርአያና ምሳሌ ተፈጠረ ለከንቱነት ተገዝቷልና። እዚህ ጋር ከንቱ የተባለው ዲያብሎስ ነው። አዎ ከንቱ ማለት ባዶ ማለት ነው። ዲያብሎስም ከእግዚአብሔር ጸጋ ምንድነው እሱ ባዶ ነው። ከንቱ ማለት የማይረባ፣ ዲያብሎስም የማይረባ ነውና። ከንቱ ማለት የማይጠቅም፣ ዲያብሎስም የማይጠቅም ነውና። ከንቱ ማለት ተስፋ የማይጣልበት፣ ዲያብሎስም ተስፋ የማይጣልበት ነውና። ከንቱ ማለት የማይታመን፣ ዲያብሎስም የማይታመን ነውና። ፍጥረት ለከንቱነት ተገዝቷልና ማለት ዓለም ባለማወቅ ለዲያብሎስ ተገዝቷልና ማለት ነው። ተመልከቱ የሰው ልጅን ህይወት። ህይወቱ ከንቱ፣ ሐሳቡ ከንቱ፣ የሚናገረው ከንቱ፣ ስራው ከንቱ፣ የተገዛው ለምንድን ነው? ለከንቱ። ለዚህ እኮ ነው ቅዱስ ጳውሎስ እንግዲህ አህዛብ ደግሞ ባይምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ በጌታም ሆኜ እመሰክራለሁ ያለው። ስጋዊ ኑሮ ብቻ አይደለም ከንቱ፣ ጣዖትን ማምለክም ከንቱ ነው። ጣዖት ኃይል የለውም። ጣዖት ህይወት የለውም። ጣዖትን ማምለክ ከአጋንንት ጋራ አንድ መሆን ነው። ጣዖትን ማምለክ የእግዚአብሔርን ቁጣ እንደ እሳት ማንደድ ነው። ትግስቱ ወደ ቁጣ ፈጥኖ እንዲመለስ ማድረግ ነው። ምህረቱ ወደ ማዕት ፈጥኖ እንዲመለስ ማድረግ ነው። እግዚአብሔር ከኔ በቀር ሌላ አምላክ አታምልክ ብሎ አውጇልና ይህን የሰማያዊ ንጉስ አዋጅ መተላለፍ ነውና። የእግዚአብሔር ወገኖች የተባሉ የእስራኤል ልጆች ጣዖትን በማምለክ በእግዚአብሔር ፊት ከንቱ ሆነው ተገኝተው ነበረ። ሁለተኛ ነገስት ምዕራፍ 17 ቁጥር 15 ላይ ስርዓቱንም ከአባቶቻቸውም ጋር ያደረገውን ቃል ኪዳን ያጸናላቸውንም ምስክሩን ናቁ፣ ከንቱ ነገርንም ተከተሉ፣ ቀልጠው የተሰሩትን ሁለት እንቦሶች ጥጆች አመለኩ፣ የጥጃ ምስል የማምለኪያ አጸድን ተከሉ፣ ለሰማይም ሰራዊት ሰገዱ። ነገር ግን ጣዖትን በማምለክ ከንቱዎች ሆነው ተገኙ። ለአባቶቻቸው የተሰጠውን ሃይማኖት፣ ለአባቶቻቸው የተሰጠውን ስርዓት ናቁ ይላል። የእስራኤል ልጆች በዙሪያቸው እንዳሉ አህዛብ ሆነው ተገኙ። ይሄም ትውልድ ይህን ነው የሚመስለው።
የአባቶቹን ኃይማኖት የናቀ ትውልድ ነው። የአባቶቹን ስርዓት የተወ ትውልድ ነው። የአባቶቹ ኃይማኖት ይህ ትውልድ ከእግዚአብሔር የተገኘ ነው። የአባቶቹ ስርዓት ከእግዚአብሔር የተገኘ ነው። ልብ ወለድ ሆነ ምንም ነገር የለም። የእስራኤል ልጆች የአባቶቻቸውን ትተው በዙሪያቸው እንዳሉ አህዛብ እንደሆኑ ሁሉ ይህም ትውልድ የአባቶቹን ኃይማኖት ስርዓት የአባቶቹን ቤተ ክርስቲያን ትቶ በዙሪያው እንዳሉት መናፍቃን እየሆነ ነው። አባቶቼ ያቆዩልኝ አባቶቼ ይዘው የነበሩት ትክክል አልነበረም፣ አሁን ያስኩት ትክክል ነው ይላል። የሚቀጥለው ትውልድ ደግሞ ምን ያደርጋል? አባቶቼ ይዘውት የነበሩት ትክክል አይደለም፣ የኔ ትክክል ነው ይላል። እንዲሁ ሲለዋውጥ ይኖራል። ዛሬ ትናንት አባቶቻችን ይዘውት የነበረውን ያስጣለን ሰይጣን ዛሬ ደግሞ መንፈሳዊ አስመስሎ የሰጠን ነገ ያስጥለናል። እንዲህ አድርጎ ባዷችንን ያስቀረናል። እንዲህ አድርጎ ራቁታችንን ያስቀረናል። እንዲህ አድርጎ ከንቶች ያደርገናል። ስለዚህ ከንቱ ነገርን ከመከተላችን በፊት የእስራኤል ልጆች ያባቶቻቸውን እንደናቁ ያባቶቻችንን ከመናቃችን በፊት እስቲ ያባቶቻችን ኃይማኖት መንፈሳዊ ነው ስጋዊ? ያባቶቻችን ስርዓት መንፈሳዊ ነው ስጋዊ ልንል ያስፈልጋል። ያባቶቻችን የሆነ ሁሉ መንፈሳዊ ነው። መጾም መንፈሳዊነት አይደለም? መስቀል መሳለም መንፈሳዊነት አይደለም? የማ መስቀል ነው? የኢየሱስ ክርስቶስ ብቻ። ያለውን ሁሉ በእግዚአብሔር ቃል ብንመዝነው በእግዚአብሔር ቃል ብንመረምረው መንፈሳዊ እንጂ ስጋዊ አይደለም። ስለዚህ የእስራኤል ልጆች ሳያውቁት ሰይጣን እንደተጫወተባቸው እኛንም እንዳይጫወትብን እኛንም እንዳይገዛን ከንቶች እንዳያደርገን ልንጠነቀቅና ልናስብ ያስፈልጋል። ሟርተኞች አደረጋቸው ሰይጣን። አስማተኛዎች አደረጋቸው ሰይጣን። ተመልከቱ፣ ሰው ሟርተኛ የሚሆነው ሰው አስማተኛ የሚሆነው የስጋ ምኞት ሲያይልበት ነው፣ ከንቱ ነገርን ሲከተል ነው። በወንድሙ የማያሟርት የለም ዛሬ፣ በእህቱ የማያሟርት የለም ዛሬ፣ በጎረቤቱ የማያሟርት የለም ዛሬ፣ በጓደኛው የማያሟርት የለም ዛሬ። ጠንቋይ ቤት ብትሄዱ፣ ቃልቻው ቤት ብትሄዱ፣ መተተኛው ቤት ብትሄዱ፣ ሟርተኛው ቤት ብትሄዱ ከዚህ የሚበልጥ ህዝብ ታገኛላችሁ። በማላይ ሊያሟርት ነው እዛም ይሄደው፣ በማላይ ሊያስደግም ነው እዛም ይሄደው፣ በማላይ ሊያስመትት ነው እዛም ይሄደው። በወገኖቹ ላይ በስም ግን ክርስቲያን ነው፣ በስም ግን እግዚአብሔርን አመልካለሁ ይላል፣ በስም ግን የእግዚአብሔርን ስም ይጠራል። ተመልከቱ፣ ይሄን ሁሉ የሚሰራው ሰይጣን ነው። እንዴ የሚያደርገው እንዳህዛ ባለ ባይምሮ ከንቱነት መመላለስ ነው። ትንቢተ ኢሳይያስ ምዕራፍ 41 ቁጥር 29 ላይ እነሆ እነርሱ ሁሉ ከንቱዎች ናቸው፣ ስራቸውም ከንቱ ናት፣ ቀልጠው የተሰሩትም ምስሎቻቸውም ነፋስና ኢምንት ናቸው። ጣዖትና ጣዖትን ማምለክ ጣዖቱ ከንቱ ነው። ጣዖቱን የሚያመልኩን ሰዎች ምንድናቸው? ከንቶች ናቸው ይላል። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 9ም ላይ የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው፣ የወደዱትም
نجر عيرا باتشو مسكرو تشاتشوم عيو منا عيوكم سلزي عفرال يتعو تاتن مسلو كنتوش ناتشو الوالت إسايات يتناقرو لمهونو إن ياسا تعوتن كماملك نتعنن زاريكو يتعلي تعوت عالي تعلي يملكال زعفو يملكال ونزو يملكال دنقاو يملكال يما يملك نقر يلا بنياقزي اندياهم بقاواج بقاواج اياينو كونو كبيسي كبو زعفون دنقاون كبيسي كبو بدم جنباراتشون سي كبو يما يتاي نقر يلا مزاري من هالبات بنزين نفرجالن انينا نانسا አትፍረዱ ይፈረድባችኋል ለሚለው እግዚአብሔር ቃል በእያንዳንዳችን ልብ ጣዖት የለም በእያንዳንዳችን ልብ ያለው ትልቁ ጣዖት ገንዘብ ነው ገንዘብ ነው ገንዘብ የመገልገያ እቃ እንጂ ሌላ ምንም ትርጉም የለው ለምሳሌ በወንበሩ እንገለገልበታለን ተቀምጠንበታል በሌላም በሌላም በሰራናቸው እቃዎች እንገለገልባቸው ማኪናውን የሰራው የሰው ልጅ ነው እንገለገልበታለን አይደለ እቃ እንደዛ ገንዘብም መገልገያ እቃ ነው እንጂ እሱ ሊገለገልብን አያስፈልግም እሱ ሊገዛን አያስፈልግም እሱ ሊመራን አያስፈልግም ገንዘብ ከገዛ ገንዘብ ከመራን ወገኖቼ تلك تاوت باوستاتشين عالي مالك يسرائيل لجوج ياباسو تشاشو نكو كنتو نگرن تكتلو لتاوتو سيلو لجوج تشاشو بإساس اندك قاتلو ينين ناين نانتن سونت لتلكو تاوت لغنزب بلو يمعي هونو يلم مالك سو لغنزب بلو يواشال لغنزب بلو يسرقال ያጽወረብራል ያጣልላል ያምታታል ሰውን ከሰው ያጋጫል ለገንዘብ ብሎ እናቱን ይጣላል ለገንዘብ ብሎ ወንድሙን ይጣላል እህቱን ይጣላል አባቱን ይጣላል ጓደኛውን ይጣላል ነፍስ ይገድላል ማታ ማታ እየጠበቁ ማጅራት የሚመቱ የሚገድሉ ሰዎች የሰውን ሰውነት በስለት የሚበጣጡ ሰዎች ሰውን ገለው እድልድይ ውስጥ የሚጥሉ ወንዝ ውስጥ የሚጥሉ ሰዎች ለምን ብለው ነው ለገንዘብ ብለው ነው ገንዘብ ጣዖት ከሆነ እንዲህ ያደርጋል ከራስ ጋር ያጣላል ከወገን ጋር ያጣላል ከእግዚአብሔር ጋር ያጣላል ስለዚህ እኛ ማምለክ ያለብን ገንዘብን ሳይሆን እግዚአብሔርን ነው ተስፋ ማድረግ ያለብን ገንዘብን ሳይሆን እግዚአብሔርን ነው መመካት ያለብን በገንዘብ ሳይሆን በእግዚአብሔር ነው እንዴ የትዳሩን ዓለም እንተው ትዳር ሲመሰረት ያለውን ጣጣ አዎ ምን አለው ጥሩ ደሞዝ አለው አዎ የመርካቶ ነጋዴ ነው አዎ ሚሊተሪ ሰራ ሱቅ አለው አዳራሽ ሱቅ አለው ገንዘቡን ሃይማኖት አለው ወይ አይባልም ትህትና አለው ወይ ትዕግስት አለው ወይ ገርነት አለው ወይ ቅንነት አለው ወይ ፍቅር አለው ወይ ሰላም አለው ወይ የመንፈስ ቅዱስ ፍሬ አለው ወይ እግዚአብሔርን አለው ወይ አይባል ገንዘብ አለው ወይ ለምን ሁላችንም ገንዘብን እንደጣው ስለምናመን ይሄ በሽታ ዛሬ ወደ ወንዶችም ተጋብቷል ላገባ ነው ማንንም ነው መታገባው እገሊትን ፍራ አላት ገንዘብ አላት እየተባለ ነው እንዲህ አይነት ችግር እንዲህ አይነት በሽታ በውስጣችን አለ እንዲህ ከሆነ እንግዲህ ሁላችንም ጣዖት
አምላክ ይወቶናል። እንግዲህ ገንዘብን ልንሰራበት ልንገለገልበት እንጂ ምን ልናደርገው አይገባም ነው መልኩ። ልናመልከው አይገባም። ከገንዘብና ከሃይማኖት ምረጥ ቢባል ገንዘብን የሚመርጥ፣ ከገንዘብና ከናት ምረጥ ቢባል ገንዘብን የሚመርጥ ከሆነ አንድ ሰው ጣዖት እያመለከ ነው አይደለም? ጣዖትን እያመለከ ነው። ይሄ ደግሞ ከንቱነት ነው ማለት ነው። ሌላው ያሰተኞች ነቢያት ትንቢት ከንቱ ነው። ዛሬ ጠንቋዩም እንዲሆናል እንዲመጣል እያለ ይጠነቁላል ይናገራል። ይሄ ከንቱ ነው፣ የማይረባ ነው፣ ተስፋ የሚጣልበት አይደለም። ሐሰተኛውም ነብይ ተነስቶ እንዲሆናል አዎ በእኔ አድሮ ትንቢት የሚናገር የጌታ መንፈስ ነው ይላል። መቼም በማቴዎስ 24 እንደተነገረው ሐሰተኞች ነቢያት ሐሰተኞች መምህራን የሚነሱበት ጊዜ ስለሆነ መንፈሳውያን ያይደሉ ስጋውያን የእግዚአብሔር ያይደሉ ያለም በፈቃደ ነፍስ የሚመሩ ሳይሆን በፈቃደ ስጋ ያሰተኞች ነቢያት ትንቢት ከንቱ እንደሆነ ነብዩ ሕዝቅኤል ተናግሯል። ምዕራፍ 13 ከቁጥር 1 ጀምሮ ትንቢተ ዘካርያስ ምዕራፍ 10 ቁጥር 2ም ላይ እንዲህ ይላል፣ ከንቱነትን ተናግረዋልና ሟርተኞችም ውሸትን አይተዋልና ህልምንም የሚያዩ በሐሰት ተናግረዋል። በከንቱም ያጽናናሉ እረኛም የላቸውምና እንደ በጎች ተቅበዝብዘዋል ተጨንቀውማል። ያልተገለጠላቸውን ተገለጠልን፣ ያልታያቸውን ታየን ብለው ከንቱነትን ይናገራሉ፣ ሌላውንም ያጽናናሉ። እነሱ ግን በውስጥ በሰውነታቸው ምን አለ? ሁከት አለ፣ ጭንቀት አለ፣ መቅበዝበዝ አለ፣ ሐዘን አለ፣ ተስፋ መቁረጥ አለ። በልባቸው ተስፋ መቁረጥ እያለ አይዟችሁ ይላሉ ሰዎች። በልባቸው ጭንቀት እያለ እንዴ ተረጋጉ እንጂ ይላሉ። በልባቸው ሐዘን እያለ ተጽናኑ ይላሉ። እንግዲህ እነዚህን ከንቶች ናቸው ይላል የእግዚአብሔር ቃል። ሐዋርያው ቅዱስ ጴጥሮስም በሁለተኛይቱ መልእክቱ ምዕራፍ 2 ቁጥር 18 ላይ እንዲህ ብሏል፣ ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና የእግዚአብሔርንም ቃል ይናገራሉ። ከእግዚአብሔር ቃል የበለጠ ታላቅ አለ? ከንቱነትንና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና በስህተትም ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ያታልላሉ። እያንዳንዱን ሰው የሚያጠምዱት በምኑ ነው? በምኞቱ። የዓለም ሰው በስጋ ምኞት የተቃጠለ በስጋ ፍትወት የነደደ ስለሆነ በስጋ ፍላጎቱ ይመጡበታል፣ በስጋ ምኞቱ ይመጡበታል። ለምሳሌ እኛ ጾመኞች ነን እንላለን፣ እንጾማለን። ስንጾም በሰውነታችን ውስጥ አንድ ምኞት አለ። ምን አይነት ምኞት? የመብላት ምኞት። የለም ወይ? ከዚህ ምኞት ጋር እየተዋጋን አይደለም እንጾመው? እየተጋደልን አይደለም እንጾመው? ተመልከቱ፣ ይሄ ምኞት አለ። ይሄ ምኞት እስኪጠፋ፣ ይሄ ምኞት እስኪሞት ድረስ መጋደል ያስፈልጋል። ምክንያቱም የክርስትና ህይወት በተጋድሎ የሚኖሩበት ህይወት ነውና ፈቃደ ነፍስ ከፈቃደ ስጋ የሚዋጉበት ጦር ሜዳ ነው ሰውነታችን። አይደለም እንዴ ቅዱስ ጳውሎስ መንፈስና ስጋ እርስ በርሳቸው ምን ይሆናሉ አለ? ይቃወማሉ፣ ይጣላሉ፣ ይዋጋሉ እንዳለ። ታዲያ አስቀድሞውኑ የስጋ ምኞት የመብላት ምኞት በውስጣችን ስላለ እንደ አንዱ ሰው መጥቶ አንተ ለምን ትጾማለህ? ብላ አው እግዚአብሔር የፈጠረ ሁሉ እርኩስ አይደለም? ወደ አፍ የሚገባ አረክስም እግዚአብሔር እኮ ምን ሰራ እንጂ ምን በላ አይልህም ሲለን
ጭልጥ ብለን እንሄዳለን ወገኖች የዛ ሰው ስብከት ነው ይዞን የሄደው ወይስ ኡስታችን የነበረው የስጋ ምኞት ኡስታችን የነበረው የስጋ ምኞት ለምሳሌ ወንዱ ሴቷ አሳሳተችኝ ይላል ግን ሴቷ አይደለም አይደለችም ያሳሳተችው ሴቷ አይደለችም የወሰደችው ድሮውንም ቢሆን በውስጡ ምን አለ የሴት ፍላጎት የሴት ምኞት አለ ያ ነው የወሰደው እንደው ሰበብ እናበዛለን ያዳም ልጆች ስለሆነ አይደለም እንዴ ሴቷን ብትወስ አዎ እንዲያታሉኝ አሳስቶኝ አገባሻለሁ ብሎኝ አይ አይደለም አላሳሳተሽ አባውስ ምኞት አለ አዎ ምኞቱ ነው የሚጎትትሽ ስለዚህ እንዲህ አይነቱ የስጋ ምኞት ከውስጣችን እንዲጠፋ አው ልንሰግድ ልንጾም ልንጸልይ ወደ እግዚአብሔር ልንጮህ ወደ እግዚአብሔር ልናለቅስ ያስፈልጋል ለምሳሌ አንዳንድ ጊዜ አሁን በአመት ባሉ ስክር ብለን እንገባለን ምን ነው ታይገለ እኮ ነው እንዲያደረገ እንዴ ዛሬ አመት ባል ነው ጠጣ ጠጣ ብሎ ገፋፍቶኝ እሱ አይደለም የገፋፋ በውስጥ ያለው ምኞት ነው የገፋ ይሄን ልናውቅ ያስፈልጋል ብዙን ጊዜ ሰዎች ከሃይማኖታቸውም የሚያፈገፍጉት ከሃይማኖታቸውም የሚወጡት በውስጣቸው ያለው ደካማ ፍላጎት ደካማ ምኞት የስጋ ምኞት እየገፋቸው ነው ለዚህ ነው ሐዋርያው ቅዱስ ጴጥሮስ እንዲህ በማለት የተናገረው ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና በስተትን ከሚኖሩት አሁን የሚያመልጡትን በስጋ ሴተኛም ምኞት ያታልላሉ ራሳቸው የጥፋት ባሪያዎች ሆነው አርነት ተወጣላችሁ ይሏቸዋል ተመልከቱ እነሱ ራሳቸው የጥፋት ባሪያዎች ናቸው እነሱ ራሳቸው ነጻነትን የሚያገኙ አይደለም ግን እናንተ አርነት ተወጣላችሁ ነጻነት ታገኛላችሁ እያሉ ተስፋ ይሰጧቸዋል ሰው ለተሸነፈበት ለርሱ ተገዝቶ ባሪያ ነውና በማለት ተናገረ ለምሳሌ አህል በገንዘብ የሚሸነፍ አለ ለገንዘብ ምን ሆኗል ያ ሰው ባሪያ ለሴት የሚሸነፍ አለ ያ ሰው ለሴት ምን ሆኗል ባሪያ ለወንድ የምትሸነፋለች ያቺ ሴት ለወንድ ምን ሆናለች ማለት ነው ባሪያ እንዲህ አይነት ችግር አለ ዛሬ ገንዘብ የሚወደው በገንዘብ ያጠምዱታል ሴት የሚወደው በሴት ወንድ የምትወደው በወንድ ዓለም በምንፈልገው ነገር ነው የምታጠምደን ለምሳሌ አህል አይጥን እንዴት ነው እናጠምዳ ስታስቸግረን አይጥ የምትፈልገው ነገር ወጥመዱ ላይ እናደርጋለን ተመልከቱ ያንን ለመብላት ስትሄድ በወጥመዱ ትያዛለች አትያዝም ትያዛለች ሌላውን አንበሳ ለማጥመድ አንበሳ የሚፈልገው ምንድነው ላም ይፈልጋል አይደል እንዴ ላሟን ማሰር ከምን ጋራ ከወጥመድ ጋራ ላሟን ለመብላት ሲሄድ በምኑ ይያዛል በወጥመዱ ይያዛል እያንዳንዱ ሰው የሚጠመደው አው ምኞቱን ሲከተል ነው ምኞቱን ሲከተል ነው ይሄ ደግሞ የአይምሮ ከንቱነት ነው እንደ አህዛብ መሆን ነው ቅዱስ ጳውሎስ እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ ከእግዚአብሔር ህይወት ራቁ ከእግዚአብሔር ክብር ተለዩ ከእግዚአብሔር አንድነት ተለዩ ባለማወቃቸው ባለማወቃቸው ነው ህይወታቸው ከንቱ የሆነው ኑሯቸው ከንቱ የሆነው ከንቱ ነገርን የተከተሉ እኛ ግን እያወቅን ልዩነቱ እዚህ ላይ አህዛብ ሳያውቁ ነው እኛ ግን እያወቅን እናውቃለን እያልን ሃይማኖት አለን እያልን መንፈሳውያን ነን እያልን ጾመኞች ነን እያልን አስቀዳሾች ነን እያልን ነው የጠፋ ነው ነው የወደቅ ነው ይሄ ነው ልዩነቱ እነዛ ልቦናቸው ጨለመ ባለማወቅ ጨለመ እግዚአብሔርን ባለማወቅ ልቦናቸው ጨለመ በአምልኮ ተጣወት ልቦናቸው ጨለመ ካለማወቃቸው የተነሳ ከልባቸው ደንዳናነት የተነሳ እግዚአብሔርን አንፈልግም ከማለት የተነሳ እኛ ግን እግዚአብሔርን እንፈልገዋለን እያልን ልቦናችንን ግን በኃጢአት እያጨለምነው ነው በበደል እያጨለምነው ነው በተለያየ ነገር
እያጠለምነው ነው። እነዛ በልቦናቸው ድንቁርና የተለዩ ተስፋ ትንሣኤ የሌላቸው ናቸው። ደንዝዘውም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ማናኛውንም የረከሰ ሥራ ለመስራት እንዲህ ያደርጋሉ ብሎ ተናገረ። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ እርግጥ ሰምታችሁታልና እውነትም በኢየሱስ ክርስቶስ እንዳለ በእርሱ ተምራችኋል። በእውነት የምትሰሙት ከሆነ ጽድቅን ከሱ ትማራላችሁ። ኢየሱስ ክርስቶስ በዚህ ምድር ሳለ ያደረገ ሁሉ ለኛ ትምህርት ነው አይደለም? ለርሱ አስፈልጎት ነው? የጸለየው ለርሱ አስፈልጎት ነው ወይ? የሰገደው ለርሱ አስፈልጎት ነው ወይ? የጾመው ለርሱ አስፈልጎት ነው ወይ? መከራን የተቀበለው ለርሱ አስፈልጎት ነው? ለኛ ትምህርት እንዲሆን ነው። ከኔ ተማሩ፣ እኔ የዋህ በልቤ ትሁት ነኝና። የዋህነትን ከርሱ እንማር፣ ትህትናን ከርሱ እንማር፣ ሰላምን ከርሱ እንማር፣ ፍቅርን ከርሱ እንማር። ቃሉ የሚነግረን ይሄ ነውና ፊተኛ ኑሯችሁን እያሰባችሁ እስከ ዛሬ ድረስ የኖራችሁ ምን አይነት ኑሮ ነው የኖራችሁ? ምን አይነት ኑሮ ነው የኖርነው? በህፃንነት እድሜያችን፣ በወጣትነት እድሜያችን እስከ 87 ዓመተ ምህረት መጨረሻ ምን አይነት ኑሮ ኖረናል? ራሳችን ልንጠይቅ ያስፈልጋል። ቅዱስ ጳውሎስ የሚነግረን ይሄንን ነውና ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ሰው አስወግዱ። እዚህ ጋር ነው እንግዲህ አሮጌውን ሰው አስወግዱ፣ በኃጢአት ያረጀውን ሰውነት አስወግዱ። እኛ አሮጌውን ዘመን አስወግደናል። እልልታ፣ ጭብጨባ፣ መብላት፣ መጠጣት፣ መደነስ፣ መስከር፣ ደስ መሰኘት አሮጌው ዘመን በማለፉ አይደለም ደስ ሊለን የሚያስፈልገው። አሮጌው ሰው ሲያልፍ፣ አሮጌው ሰውነት ሲሻር፣ አሮጌው ሰውነት አዲስ ሲሆን፣ ሰውነትን አሮጌ የሚያደርገው ምንድን ነው? ኃጢአት፣ በደል። በኃጢአት ያረጀ በበደል የገረጀፈ ሰውነት አዲስ የሚሆነው መቼ ነው? ከኃጢአት ወደ ጽድቅ ሲመለስ፣ ከጨለማ ወደ ብርሃን ሲወጣ፣ ከዓለም ፊቱን ወደ ማን ሲመልስ? ወደ እግዚአብሔር ሲመልስ። ንስሐ የገባ ሰውነት አዲስ ነው ወገኖቼ። ሰውነትን ነው ማደስ። ብዙ ሰዎች ዛሬ ሃይማኖትን እናድሳለን ብለው ተነስተዋል። ቤተ ክርስቲያንን እናድሳለን ብለው ተነስተዋል። ወገኖች የእግዚአብሔር ቃል አድሱ የሚለው ምናችንን ነው? ሰውነታችንን። ቤተ ክርስቲያን የተመሰረተችው በማ ደም ላይ ነው? በክርስቶስ ደም ላይ ነው። ቤተ ክርስቲያን የማን አካል ናት? የክርስቶስ አካል ናት። አይደለም እንዴ? ቤተ ክርስቲያንን አድሳለሁ ማለት የማንን አካል አድሳለሁ ማለት ነው? የክርስቶስን አካል አድሳለሁ ማለት ነው። ይሄ ደግሞ ኃጢአት ነው። ይሄ ደግሞ በደል ነው፣ ድፍረት ነው። ስለዚህ አሮጌውን ሰው አስወግዱ እንዳለ በኃጢአት ያረጀውን ሰውነታችንን ማስወገድ ማለት ኃጢአትን መተው፣ በደልን መተው፣ በጽድቅ መራመድ፣ በጽድቅ መመላለስ ነው። በሮሜ ምዕራፍ 6 ቁጥር 6 ላይ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደ ተሰቀለ እናውቃለን። ከማ ጋር? ከኢየሱስ ክርስቶስ ጋር። እሱ ነፍሱን ከሥጋው በመስቀል ላይ እንደ ለየ ከእሱ ጋር ተዋህደን ለመኖር፣ ከእሱ ጋር አንድ ሆነን ለመኖር፣ እርሱን መስለን ለመኖር ይህ ብሉይ ሰውነታችን፣ ያረጀ ሰውነታችን፣ የገረጀፈ ሰውነታችን በጥምቀት ከኃጢአት የተለየ እንደሆነ ወቁ። በጥምቀት ከኃጢአት ተለይተናል። እንደገና ንጹህ የሆነ ሰውነታችንን አናቆሽሸው። ጥምቀት ማለት አዲስ ልደት ነው አይደለም እንዴ? ከእናት ከአባት መወለድ አሮጌ ልደት ተብሏል። አዲስ ልደት ተወልደን አዲስ ከሆነ በኋላ ወደ ኃጢአት አንመለስ ይላል። ሰውነቱ የሚያረጀው በፈቃደ ስጋ ሲመራ ነው። እየጨረስኩ ነው። ሮሜ 8 ቁጥር 13 ላይ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። ቆላሲስ ምዕራፍ 3 ቁጥር 9 ላይ አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣
ካፋችሁ ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስራው ጋራ ገፋችሁታልና ንሳ ለገቡ ሰዎች ነው። አሮጌውን ሰው ይላል ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንደሚመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋል ማለት በኃጢአት ያረጀውን ሰውነት በንስሐ ጥላችሁ በንስሐ ቆርጣችሁ ሰውነታችሁ በጽድቅ አዲስ ሆኗል ማለት ነው። አዲስ ሆኗል ክርስቶስን መስላችሁታል። አዎ ክርስቲያኖች ማንን መስለን ነው ልንኖር የሚያስፈልገው? ክርስቶስን ስለሆነ ነው። ታዲያ ባይምሯችሁ መንፈስ ታደሱ፣ ልቦናችሁም በእውቀት አድሱ። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ማለት ክርስቶስን ምሰሉት። እዚህ ጋር ቅዱስ ጳውሎስ ቤተ ክርስቲያንን አድሱ አለ? የአባቶችን ሃይማኖት አድሱ አለ? የአባቶችን ስርዓት አድሱ አለ? ማንን ነው አድሱ ያለው? በኃጢአት ያረጀውን ሰውነታችሁ። እንግዲህ ሁላችንም ትንንሾችም ትልልቆችም ንስሐ ገብተን ሰውነታችንን በንስሐ አድሰን ስጋ ወደሙ ተቀብለን በስጋ ወደሙ ተቀድሰን የእግዚአብሔር አገልጋዮች ሆነን እግዚአብሔርን ደስ እያሰኝ እንድንኖር በዚህ በተሰጠን ዘመን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።